ሰላም ጤና ይስጥልን ወደ ተከበራችሁ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው የዩቲዩብ ሾርትስ እንዴት ነው መስራት ምንችለው፣ ቻናላችንን በፍጥነት ሊያሳድግልን የሚችል አዲስ ዩቲዩብ አፕዴት አድርጎ ይዞ መጥቷል። ይሄ ማለት ምንድነው? እንደ ቲክቶክ አይነት ቪዲዮዎችን የምናይበት መጥቷል ማለት ነው። እዚህ ጋርም እንደምትመለከቱት አፕሊኬሽኑን አፕዴት ካደረጋችሁ ዩቲዩብ ሾርትስ ሚል እዚህ ጋር ክሊክ ስታደርጉ እንደዚህ ይመጣላችኋል ማለት ነው። የዩቲዩብ ሾርትስ ሙሉ ማለት ነው። የዩቲዩብ ሾርትስ ይመጣላችኋል ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁም ዩቲዩብ አልጎሪዝም ይሄን ቪዲዮ ለብዙ ሰዎች እንዲያደርስ ይሄን ቪዲዮ ላይክ በማድረግ ጀምሩ። እሺ ላይክ አደረጋችሁ ወደ ቪዲዮ መጀመሪያ እዚህ ጋር ፕላስ ሳይን አለ። ከዛ በፊት ግን ዩቲዩብ ሾርትስ ኤዲት ያደረኩትን ቪዲዮ ነው እኔ አሁን መልቀቅ መፈልገው። ኤዲት ያደረኩትን ቪዲዮ እዚህ ጋር ኦል ጋላሪ ላይ ገብቼ አሁን መልቀቅ መፈልገው እቺኛውን ቪዲዮ ነው። ከዚህ በፊት ቲክቶክ ላይ ለቀቅኳትን ቪዲዮ አሁን ዩቲዩብ ቻናሌ ላይ ለቃለው ማለት ነው። ይሄ ማለት ምንድነው? ዩቲዩብ ሾርትስ እንደ ቲክቶክ ነው፣ ቫይራል የመውጣት ቻንሱ ከፍተኛ ነው። በጣም አሪፍ ነገር ከሰራችሁ ዩቲዩብ ቻናላችሁን በፍጥነት ሊያሳድግላችሁ የሚችል ሲስተም ነው ማለት ነው። ስለዚህ በጣም ይጠቅማችኋል። አሁን እንዴት ፖስት እንደምናደርግ እንይ። ዩቲዩብ ላይ እንገባለን። ዩቲዩብ ኖርማል አፕሊኬሽኑ ላይ ማለት ነው። ከገባን በኋላ እዚህ ጋር ፕላስ ሳይኑን ነካለን። እዚህ ጋር እኔ ላይ ክሬት ሾርት የሚል ነገር አለ። ምናልባት እናንተ ላይም ይኖራል ብዬ አስባለሁ። ካሌለ አፕሊኬሽኑን አፕዴት አድርጉት ፕሌይ ስቶር ላይ ገብታችሁ ማለት ነው። ካሌለ ደግሞ ዝም ብላችሁ አፕሎድ ቪዲዮ የሚለውን አፕሎድ በማድረግ መስራት ትችላላችሁ ማለት ነው። እኔ አሁን ክሬት ሾርትስ የሚለውን ክሊክ አደርጋለሁ። እንደምትመለከቱት የባክ ካሜራ መጥቷል። መቀየር ከፈለጋችሁ እዚህ ጋር ፊት ለፊቱን ትነካላችሁ። ከዛ አሁን እኔ አፕሎድ ማድረግ የፈለኩት ከስልኬ ስለሆነ በቲክቶክ ስታንዳርድ የቀረስኩት ቪዲዮ አለ፣ ቨርቲካል የሆነ ማለት ነው። እቺን ቪዲዮ ነው ስልካችንን በመጠቀም ብቻ ይሄን ቪዲዮ ነው አሁን አፕሎድ ማድረግ የፈለኩት። ይሄን ቪዲዮ አፕሎድ አደርጋለሁ። እንደምትመለከቱት መቁረጥ ከፈለጋችሁ በፈለጋችሁት ሳይዝ መቁረጥ ትችላላችሁ። እንደምትመለከቱት 47.5 ሰከንድ ነው ቪዲዮ። ስለዚህ እዚህ የቲክቶክ አይነት ቪዲዮ ነው መስራት የምትችሉት ከአንድ ደቂቃ በታች የሆኑ ቪዲዮዎችን ማለት ነው። ከዛ እዚህ ጋር ካስተካከላችሁ በኋላ ኔክስት ታደርጉታላችሁ። ስልካችንን በመጠቀም ብቻ ኔክስት ካደረግነው በኋላ እንደምትመለከቱት እንዲያመጣልናል። ካመጣልን በኋላ ቴክስት መጨመር ብንፈልግ ኦሬዲ ባክግራውንድ ሙዚቃዎችን እንደ ቲክቶክ መጨመር ከፈለግን እዚህ ጋር ያመጣልናል ማለት ነው። ቴክስቶችን ማስገባት ብትፈልጉ እዚህ ጋር ያመጣላችኋል። ታይም ላይን እንዲሁም ፊልተሮችን መጠቀም ትችላላችሁ። አሁን አፕሎድ እናድርግ። ከዛ ኔክስት እናደርጋለን። ኔክስት ካደረግን በኋላ እዚህ ጋር አሪፍ ርዕስ እንሰጣለን፣ ሰዎችን ሊስብ የሚችል ማለት ነው። ይሄው የዋይፋይ ክፍያ በስልካችን ብያስገባው ይሄ ለብዙ ሰዎች እንዲታይ ነው። ከዛ እዚህ ጋር ይሄንን ፐብሊክ ማድረግ እንዳትረሱ፣ እዚች ላይ ማብራት፣ ምክንያቱም ለብዙ ሰዎች እንዲደርስ ስለፈለግን። እዚህ ጋር ደግሞ ለህፃናት አይደለም የሚለውን ኖ የሚለውን ሰሌክት አድርጉ። ሰሌክት ካደረጋችሁ በኋላ ይሄን ይመስላል። ከዛ አሁን አፕሎድ ማድረግ ነው ማለት ነው። ስለዚህ ዩቲዩብ ሾርትስ በቀላሉ እንደዚህ ነው አፕሎድ ማድረግ የምትችሉት ማለት ነው። እዚህ ጋር የፕላስ ሳይኑን ያው አሁን አፕሎድ እያደረገ ነው። እዚህ ጋር አፕሎድ አድርጎ ይጨርሳል። አሁን እዚህ ጋር የፕላስ ሳይኑን ነክታችሁ እዚህ ጋር ክሬት ሾርት የሚለው ካልመጣላችሁ ምን ታረጋላችሁ? አፕሎድ የቪዲዮ የሚለውን ክሊክ አድርጋችሁ የምትፈልጉትን ቪዲዮ ትመርጣላችሁ። ከዛ ኔክስት ትላላችሁ። እንደምትመለከቱት ወዲያው ወደ ዩቲዩብ ሾርት ይቀይርላችኋል ማለት ነው ሳይዙን አውቆ። ይሄ የዩቲዩብ ራሱ ከአንድ ደቂቃ በታች የሆነ ቪዲዮ ስታስገቡ በቲክቶክ ስታንዳርድ የሆነውን ቪዲዮ ስታስገቡ ራሱ ወደ ዩቲዩብ ሾርት ይቀይራል ማለት ነው። እንዲሁም ደግሞ ዲስክሪፕሽን ላይ ሃሽታግ ሾርትስ ብላችሁ መጠቀም ትችላላችሁ ማለት ነው። በቀላሉ ዩቲዩብ ቻናላችሁን በፍጥነት የሚያሳድግላችሁ። እንደምትመለከቱት እዚህ ጋር እኔ ከ4 ቀን በፊት የለቀኩት ቪዲዮ ነው። 1.1600 ሰው አይቶታል ማለት ነው። በአጭር ጊዜ ብዙ ሰው የሚያየው ነው። አሪፍ ነገር ከሰራችሁ ዩቲዩብ ቻናላችሁን በፍጥነት የሚያሳድግላችሁ ነገር ነው ማለት ነው። ይሄንን ዩቲዩብ ሾርትስን ተጠቀሙ፣ በጣም ይጠቅማችኋል። እንደወደዳችሁት በጣም እርግጠኛ ነኝ። ይሄን ቻናል ለብዙ ሰዎች ሪኮማንድ ማድረግ እንዳትረሱ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ መልካም ቀን፣ መልካም ጊዜ ይሁንላችሁ። ባይ ባይ።